በመዲናችን አዲስ አበባ እንግዲህ በድምቀት እየተከበረ ነው የሚገኘው። እኛም እንቀጥላለን የባሉ ድባብ ምን ይመስላል የሚለው በተለያዩ የሀገራችን አካባቢዎች የከተራ በዓል የም የጥምቀት ዋዜማ በዓሉ ምን ይመስላል የሚለውን ያደረሰን ነው የምንገኘው። እንግዲህ እንደምናየው ወጣቶቹ በጣም የሚያምር ነው ጎንደር ላይ የምናየው ነገር። በነገራችን ላይ እንደዚህ አይነት የተለያዩ የጽዋ ማህበራት አሉና የጎንደር ጥምቀት በዓል በተለይ በዩኔስኮ እንዲመዘገብ በተለይ ደማቅ እንዲሆን የራሳቸውን አብርኩት እየተወጡ ያሉ ወጣቶች አሉ። በተለያዩ ጽዋ ማህበር ሆኖ በየወሩ የተለያየ ገንዘብ ያዋጡ ነው እንደዚህ አይነት አንድ አይነት ልብሶችን ያሰፉ የበዓሉ አንድ ድምቀት የሆኑት። በጣም በዚህ አጋጣሚ ምስጋና ይገባቸዋል። እንግዲህ የጎንደሩን ደማቅ ስነ ስርዓት እየተከታተለ ነው ባልደረቦቻችን ደሞ እዛ ይገኛሉ። የበዓሉ ድባብ ምን ይመስላል የሚለውን የሚያስቃኙን ነው የሚሆነው። አብራችሁን ቆዩ። ውድ ተመልካቾቻችን እየተከታተላችሁ የምትገኙት በጎንደር ከተራን እያስመለከትናችሁ እንገኛለን። ከአማራ ሚዲያ ኮርፖሬሽን ልዩ የጥምቀት በዓል እንዲሁም የከተራ በዓል ፕሮግራማችን ነው እየተከታተላችሁ የምትገኙት። ቀጥታ ስርጭት ነው ወደ እናንተ እያደረስን የምንገኘው። አሁን ደግሞ ከኋላ እንደምትመለከቷቸው አንድ አይነት ልብስ አሰምተው እምር ሸብረቅ ብሎባቸው ዝማሬ እያሰሙ ነው። ከእነሱ ጋር በጣም ደስ የሚል ጊዜ እያደረኩኝ እየቆየሁ እገኛለሁ። እናንተም እየወደዳችሁት እንደሆነ ተስፋ እናደርጋለን። ጥምቀትን ከአማራ ሚዲያ ኮርፖሬሽን ጋር አሁንም ፕሮግራማችን ይቀጥላል። መልካም በዓል። Thank you.